የጌታቸው ረዳ መኪና በቁጥጥር ስር ዋለች። ዶክተር አብይ የአፍሪካን ከፍተኛ ሽልማት ተሸለሙ። የኬንያና ሶማሊያ ፍጥጫ ያልታሰበ ውጤት አስከተለ። ሰላም እንደምን ቆያችሁን የተወደዳችሁ የቻናላችን ቤተሰቦች፣ ከሰዓቱ አንገብጋቢ መረጃዎች ጋር ተመልሰን መጥተናል። እስከ ፍጻሜው አብራችሁን ቆዩ። ላይክና ኮሜንት በማድረግም ድጋፋችሁን አድርሱን እያልን በቀጥታ ወደ ዝርዝሮቹ አለፍን። የጌታቸው ረዳ መኪና በቁጥጥር ስር ዋለች። ጌታቸው ረዳን ጨምሮ የጁንታው ቡድን መሪዎች የሚጠቀሙባቸውና በአሻራ የሚከፈቱትን ጨምሮ ከ40 በላይ ተሽከርካሪዎች መያዛቸውን ፋና ብሮድካስቲንግ ኮርፖሬት ዘግቧል። ቡድኑ ሰራዊቱን መቋቋም ተስኖት ወደ ገጠራማ ስፍራ በእግር መጓዝ ሲጀምር በታጣቂዎቹ በኩል ለማጥቃት ቢሞክርም እንዳልተሳካለት የ32ኛ ክፍለ ጦር አዛዥ ኮሎኔል ደጀኔ ጸጋይ ተናግረዋል። ጽንፈኛው ቡድን የመንገድ መሰረተ ልማት በሌለበት ከማይጨው 60 ኪሎ ሜትር ርቃ በምትገኘው ዴላ ወረዳ ከ40 በላይ የመንግስትና በርካታ የግል ተሽከርካሪዎችን ይዞ ለመደበቅ ያደረገው ሙከራ መክሸፉን ነው ኮሎኔል ደጀን የተናገሩት። ተሽከርካሪዎቹን ከጽንፈኛው ቡድን ኃይሎች አስጥሎ በቁጥጥር ስር ያዋለው ሰራዊቱ ባደረገው ፍተሻ በተሽከርካሪዎቹ ውስጥ መታወቂያና ፓስፖርቶች ተገኝተዋል። የተለያዩ ሰነዶቻቸውን ጥለው ከሸሹት መካከል የቀድሞ የመቀለ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ክንዳያ ገብረ ሕይወት፣ የማይጨው አስተዳዳሪ የነበረው ሀፍቱ ኪሮስና ሌሎች የወረዳ አመራር የነበሩ ሰዎች ሰነድ ይገኝበታል። የአካባቢው ነዋሪዎች በሰጡት ጥቆማ መሰረት ጌታቸው ረዳ በዴላ በኩል ከሸሸው ቡድን ውስጥ እንደሚገኝበትም ነው ኮሎኔል ጸጋ የገለጹት። በመከላከያ ሰራዊቱ ከተያዙት ተሽከርካሪዎች መካከል ስድስቱ በአሻራ የሚከፈቱ እጅግ ዘመናዊ ተሽከርካሪዎች ሲሆኑ አራቱ ለኮሮና ወረርሽኝ መከላከል ስራ ከፌዴራል መንግስቱ ለትግራይ ክልል የተበረከቱ አምቡላንሶች ይገኙበታል። ጽንፈኛው ቡድን ሲጠቀምባቸው የነበሩ የጭነት ተሽከርካሪዎችና ቦቴዎችንም ሰራዊቱ ወደ ማይጨው ከተማ እንዲገቡ አድርጓል ብለዋል። በአሻራ የሚከፈቱትን ተሽከርካሪዎችም ከሞኤንኮ ጋር በመነጋገር ከአካባቢው ለማንሳትና ፍተሻ ለማድረግ እየተሰራ መሆኑንም አውስተዋል። በተያያዥ ዜና ደግሞ መከላከያ ሰራዊታችን ከፍተኛ መስዋዕትነት ከፍሎ ከተቆጣጠራቸው የትግራይ ቁልፍ ቦታዎች አንዷ ከሆነችው ሽሬ አዳዲስ መረጃዎች እየተሰሙ ይገኛሉ። በዚህ ጉዳይ የቢቢሲን ዘገባ እንደሚከተለው አቅርበንላቸዋል። መንግስት ህግ ማስከበር ያለውና ለሶስት ሳምንታት በዘለቀው ዘመቻ በፌዴራል መንግስቱ ሰራዊት ከክልሉ ዋና ከተማ ቀደም ብሎ ከተያዙት ከተሞች መካከል አንዷ በሆነችው ሽሬ ስለነበረው ሁኔታ ከከተማዋ ነዋሪዎች ቢቢሲ ጠይቋል። በወቅቱ የኢትዮጵያ ሰራዊት የሽረ ከተማን ለመቆጣጠር ለህወሓት ታማኝ ከሆኑት ተዋጊዎች ጋር ከፍተኛ የተኩስ ልውውጥ አድርገው እንደነበረ የከተማዋ ነዋሪዎች ለቢቢሲ ተናግረዋል። በምዕራብ ትግራይ የምትገኘው ከክልሉ ዋና ከተማ መቀለ በ300 ኪሎ ሜትር ርቀት ላይ የምትገኘው የሽረ ከተማ ወደ 80 ሺህ የሚደርስ ህዝብ መኖሪያ ስትሆን ሰራዊቱ የሽረ ከተማን ከትግራይ ኃይሎች መቆጣጠሩን ይፋ ያደረገው ህዳር 8 2013 ዓ.ም ነበር። ቢቢሲ ያነጋገራቸው አንድ የከተማዋ ነዋሪ እንዳሉት በሽረ ከተማ ጦርነት የተጀመረው ማክሰኞ ንጋት ህዳር 8 2013 ዓ.ም ላይ ነበር። እኚህ የአይን እማኝ እንደሚሉት ሽረ ከተማ በነበረው ወታደራዊ ግጭት ከባድ መሳሪያዎች ጥቅም ላይ ውለው ነበር። ነዋሪዎቹም ግጭቱን በመሸሽ ከመኖሪያ ቤታቸው ወጥተው ቤተ ክርስቲያን ተጠልለው እንደነበር ተናግረዋል። አብዛኛው ተተኳሾች ያረፉት አጉአዱ ተብሎ በሚጠራው ሰፈር ነው። የአካባቢው ነዋሪዎች በቅርብ ወደሚገኘው ቅዱስ አቡነ አረጋዊ ቤተ ክርስቲያን ሸሽተው ነበር ሲሉ እኚሁ ስማቸው እንዳይጠቀስ የጠየቁ ነዋሪ ጠቅሰዋል። ሽረ ከተማን ለመያዝ በተደረገው ውጊያ በርካታ ሰዎች መጎዳታቸውንም የአይን እማኙ ተናግረዋል። ቢያንስ እኔ በግሌ የማውቃቸው 10 ሰዎች ተጎድተዋል ብለዋል የአይን እማኙ። እንደ የአይን እማኙ ገለጻ ከሆነ እሳቸው ከሚያውቋቸው መካከል 6 ሰዎች ተገድለዋል። አሁንም ቢሆን የሽረ ከተማ ነዋሪዎች ድንጋጤና ፍርሃት ውስጥ እንደሚገኙ የአይን እማኙ ገልጸዋል። ከተማዋን ለመያዝ የተካሄደው ጦርነት ለስድስት ሰዓታት መዝለቁንና እኩለ ቀን አካባቢ የአገር መከላከያ ሰራዊት ታንኮች ወደ ከተማ መሃል መግባታቸውን የአይን እማኙ ተናግረዋል። በጦርነቱ በከተማ የሚገኝ ባለሶስት ኮከብ የሆነውና ደጀና ሆቴል ጉዳት እንደደረሰበት ነዋሪው ለቢቢሲ ተናግረዋል። ለቢቢሲ የተላኩ ምስሎችም በሆቴሉ ላይ የደረሰውን ጉዳት ያሳያሉ። የሆቴሉ ባለቤት የቀድሞ የህወሓት ታጋይ የኮሎኔል ተወልደ ገብረ ትንሳኤ ናቸው። ኮሎኔል ተወልደ ለሁለት ዓመታት ስለተካሄደው የኢትዮ ኤርትራ ጦርነት መጽሐፍ መጻፋቸው ይታወሳል። በአሁኑ ጊዜ ከተማዋን ተቆጣጥሮ የሚገኘው የአገር መከላከያ ሰራዊት ነዋሪዎች ወደ ቀድሞ ሕይወታቸው እንዲመለሱ መልእክት እያስተላለፈ መሆኑንም የአይን እማኙ ገልጸዋል።
ይሁን እንጂ አሁንም አንዳንድ የህክምና መስጫ ማዕከላት ዝግ እንደሆኑ ሲሆን ግጭቱን በመሸሽ ከከተማ የወጡ ነዋሪዎች እስካሁን አልተመለሱም። ይህ በእንዲህ እንዳለ በከተማዋ ሰላማዊ እንቅስቃሴ መኖሩን በቦታው የሚገኘውን የሰላም ሚኒስቴር የሰላምና ሰብአዊ ድጋፍ ቡድን አባላት ጠቅሶ ፋና ትናንት ዘግቧል። የአገር መከላከያ ሰራዊት በሰሜን እዝ የምዕራብ ግንባር የሎጂስቲክስ ኃላፊ ጀነራል ብርሃኑ ጥላሁን እንዳሉት በአሁኑ ጊዜ በሽረ ከተማ ያለው እንቅስቃሴ ሰላማዊ መሆኑንና ማኅበረሰቡም ያለ ስጋት የዕለት ተዕለት ተግባሩን እያከናወነ ነው ማለታቸውን ፋና አስነብቧል። የትግራይ ክልል ጊዜያዊ ሥራ አስፈጻሚ ሆነው የተሾሙት ዶክተር ሙሉ ነጋ ከቀናት በፊት በሽረ እንደ ስላሴ ከተማ ተገኝተው ለከተማዋ አዲስ ከንቲባ እንዲሾም መደረጉ ይታወሳል። ሙሉ ነጋ በወቅቱ ከከተማ ነዋሪዎች ጋር በነበራቸው ውይይት የከተማ ነዋሪዎች የቴሌኮም፣ የመብራት እንዲሁም የውሃ አገልግሎቶች እንዲመለሱላቸው፣ የትራንስፖርት አገልግሎትም እንዲጀመር ጠይቀው ነበር። ዶክተር አብይ የአፍሪካን ከፍተኛ ሽልማት ተሸለሙ። የአፍሪካ ኦሎምፒክ ኮሚቴዎች ማህበር አኖካ ለጠቅላይ ሚኒስትር አብይ አህመድ የአህጉሩን ከፍተኛ የስፖርት ሽልማት ኦርደር ኦፍ ሜሪት አበረከተ። ሽልማቱ የአፍሪካ ሀገራት መሪዎች ለኦሎምፒክ ስፖርት ማደግ ለሚያበረክቱት አስተዋጽኦ እውቅና የሚሰጥ ነው። በርካታ የአፍሪካ ሀገራት መሪዎች ይህንን ሽልማት ማግኘት ችለዋል። ጠቅላይ ሚኒስትር አብይ አህመድም ለኢትዮጵያ ስፖርት ያሳዩት ድጋፍና ለኦሎምፒክ መንደር ግንባታ ያደረጉት የ3 ቢሊዮን ብር ድጋፍ ለሽልማት እንዳበቃቸው ተጠቁሟል። ሽልማቱን ጠቅላይ ሚኒስትሩን በመወከል የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ተቀብለዋል። በዚህ ወቅት ጠቅላይ ሚኒስትር አብይ አህመድ የስፖርትን ዘርፈ ብዙ ፋይዳ መጠቀም የቻሉ መሪ ናቸው ሲሉ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ገልጸዋል። የጠቅላይ ሚኒስትሩ ፕሮጀክት በሆነው የእንጦጦ ፓርክ የስፖርት ማዘውተሪያ ስፍራዎች ሰፊውን ቦታ እንዲይዙ መደረጉንም ላብነት ጠቅሰዋል። ጠቅላይ ሚኒስትሩ በተለይ ወጣቶች ለስፖርትና ለበጎ አድራጎት ተግባራት ትኩረት እንዲሰጡ አርአያ በመሆን ጭምር ትልቅ ሥራ ማከናወናቸውንም ነው የገለጹት። የአፍሪካ ኦሎምፒክ ኮሚቴዎች ማህበር ፕሬዝዳንት ሙስጠፋ ቤራፍ በበኩላቸው በቆይታቸው ኢትዮጵያ እንግዳ በማስተናገድ የተካኑ ሕዝቦችን ያቀፈች ታላቅ ሀገር መሆኗን መገንዘባቸውን ተናግረዋል። በኢትዮጵያ ቆይታቸው ለተደረገላቸው እንክብካቤም ምስጋና አቅርበዋል። በመድረኩ በአዲስ አበባ ለተካሄደው የአፍሪካ ኦሎምፒክ ኮሚቴዎች ማህበር ጠቅላላ ጉባኤ በስኬት መጠናቀቅ አበርክቶ ለነበራቸው ግለሰቦችና ተቋማት እውቅና መስጠታቸውን ከኢዜአ የተገኘው መረጃ ያመለክታል። የኢትዮጵያ ጎረቤቶች ፍጥጫ ያልታሰበ ውጤት አስከተለ። ኬንያና ሶማሊያ የገቡበት ዲፕሎማሲያዊ ሰጥ አገባ በጫት ንግድ ላይ አሉታዊ ተጽዕኖ ማሳደሩ ተነገረ። የሶማሊያ መንግስት ከኬንያ በሚገባ የጫት ምርት ላይ እግድ መጣሉን ተከትሎ ጫት አምራች ኬንያውያን ገበሬዎች ከፍተኛ ኪሳራ እየገጠማቸው መሆኑ ተገልጿል። ሶማሊያ ከወራት በፊት ከኬንያ በሚገባው የጫት ምርት ላይ እግድ የጣለችው የኮሮና ቫይረስ ስርጭትን ምክንያት በማድረግ ነበር። ይሁን እንጂ አሁንም ቢሆን የኬንያ የጫት ምርት ወደ ሶማሊያ ከመግባቱ በፊት ኬንያ ቅድመ ሁኔታዎችን ማሟላት ይኖርባታል ትላለች ሶማሊያ። ሶማሊያ የኬንያን የጫት ምርት ወደ ሀገሬ ከማስገባቴ በፊት ኬንያ በውስጣዊ ጉዳይ ጣልቃ ከመግባት መቆጠብ ይኖርባታል፣ የሶማሊያን አየር ክልል ማክበር ይኖርባታል፣ እንዲሁም እንደ ስኳር፣ ወተትና ማር ያሉ የሶማሊያ ምርቶችን እንድትቀበል ጠይቃለች። ኬንያ በበኩሏ በሶማሊያ ውስጣዊ ጉዳይ ጣልቃ ለመግባቷንና ፍትሐዊ ከሆነ የንግድ ስምምነት ለመድረስ ዝግጁ መሆኗን ገልጻለች። ይህ በእንዲህ እንዳለ ግን ሶማሊያ ከኢትዮጵያ የጫት ምርት ማስገባቷን ቀጥላለች። ሶማሊያ በአብዛኛው የጫት ምርትን የምታገኘው ከኢትዮጵያና ከኬንያ ነው። በምስራቃዊ ኬንያ የምትገኘው ሜሩ ጫት በማብቀል ትታወቃለች። ወደ ሶማሊያ ይላክ የነበረው የጫት ምርት ላይ እግድ መጣሉን ተከትሎ ጫት አምራች ገበሬዎች ለችግር ተጋልጠናል እያሉ ነው። የዘጠኝ ልጆች እናት የሆነችው ሜሪና ቶንጃ አረንጓዴ ወርቅ የምትለውን ጫት ለበርካታ ዓመታት ስታመርት ቆይታለች። የጫት ምርት ወደ ዩናይትድ ኪንግደምና ሶማሊያ በሚላክበት ወቅት ጥሩ ገቢ ታገኝ እንደነበርም ሜሪ ታስታውሳለች። ከስድስት ዓመታት በፊት ዩናይትድ ኪንግደም ጫት ወደ አገሬ አይገባም ስትል ወሰነች። ባሳለፍነው ዓመት ህዳር ወር ላይም ሶማሊያ ከኬንያ በሚገባ የጫት ምርት ላይ ገደብ ጣለች። ይህን ጊዜ ሜሪ እሷና መሰል በሺዎች የሚቆጠሩ ጫት አምራች ገበሬዎች ሕይወታቸው መፈተኑን ትናገራለች። ሕይወት ፈተና ሆኖብናል። ገንዘብ በእጃችን የለም። መልበስና መብላት ከባድ ሆኖብናል። ልጆቻችን ጾማቸውን እያደሩ ነው። በየሶስት ወሩ ምርት እየሰበሰብን ከአንድ እስከ 5000 ዶላር እናገኝ ነበር። አሁን ግን አንድ ዶላር እንኳን ማግኘት አንችልም። የኬንያ የጫት ነጋዴዎች ማህበር እንደሚለው ከሆነ የኬንያ ጫት አምራች ገበሬዎች ከዚህ ቀደም 50 ቶን የሚመዝን ጫት ወደ ሶማሊያ በመላክ እስከ 140000 ዶላር ድረስ ያስገኙ ነበር። አሁን ላይ ግን ገበሬዎች ከምርታቸው እጅግ አነስተኛ የሚሆነውን ለኬንያ ገበያ ካቀረቡ በኋላ
ሌላው ፈላጊ ስለሌለው ምርቱ እየተጣለ ነው ይላል ማህበሩ። ባሳለፍነው ወር በሶማሊያና በኬንያ መካከለ ያለው ዲፕሎማሲያዊ አለመግባባት ተካሮ ሶማሊያ የኬንያን አምባሳደር አባራ በናይሮቢ የሚገኘውን አምባሳደሯን መጥራቷ ይታወሳል። ውድ ቤተሰቦች በዚህች መሰናዶ ያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ ይላልናችሁ። ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።